هل سايبلو اندي بوازا قلم بيقبوت كنفراي وزا يلال كقالاي گتموچاچن اندو نگرو حق قالو يسولج كمسرتاي فلاغوتوچو اندو يهونون مگب ساگي مكرم ايچلم مگب دگمو كالتسرا ايگنيم لذي نو سوج يامت لبس يالت گورس لماگنيت كجنبر تشقدادمو ود سراي ميسماروت ارگت يسرا گوداي كمگبنا لبس بلايم نو لذيم نو سوج بيگزي ود تشال سرا يميهدوت يميسروت يميسلطنوت يسلطنوت لمتگبر لايتاچ يميروت قرب گزي نو ود سفيت يگباوت مجمرا شما نبر من سرا شما يسران يالون با مايكرو ترلايتن شما يسران نبر باغاتامي اني تكنيك نما يگباونا زا گارمنت تماركوي لك تمرتين اندا چرسكو كزاري ولتام بفيت لبس سفيت جمركو باگل بغل لبس جمركون يا مايكرون بشما سراون يسران بزان گزي ستيل اسكون مي يتسران شما سراو كزي گا تمگاگابي سلوونا كلبس سفيتو گا يبال نو من سرا زندرو دگمو با ديس ملكو تدرايتن بلبس سفيت كزي كا اي گادنيا مال يلوچ ملت لجوچ علوون زي لمنجي بلبس سفيت اندا ديس تدرايتن نو يسران نا تكنيكنا مويا ناچو كمن بلا دغاف يادرغولنا يالون الناسو ناتشو بيي غزي يمطو يكتاتلونال كايزن انديت من ما درك اندالبن نغر الناسو بيي غزيو بقى ب15 بورم يمطو بساعات الله تلقو نغر الناسو ناتشو اون يردون يالنو انا بتلاي دمو ليلا يغبات يسسر بنورلن كتمو بيفطرلن بتام دسيدنال سو نغر يلم انجي بتكنيكنا مويا نو اسكاون يالنو تندافا كتما وستنن اسقدمن سراچون ياگينلاچو وطاتوچنم يكتموا نواريوچ ناچو كتما سرادرو بتلايي گزي ادراجاچونا ود سراك اسگباچو سوچو محل دنگت يمرطناچو هونو انجي ليلوچم مالو مسترادر لسرا ادل فطرا وطاتوچن تتقامينت كما رگ انصار بزو سراوچ يتسرو نو ويالوت اند كتماچن انگدي بالن potential لاي سرا دل فترة لاي بزو سرا نو اند يسرا نو اند اوروميا موسدن كايير توكرت يتسد ابت سيكتر مسرا بيت بيهون يسرا دل فترة نو يبالو فوامت يولد شي اسرا مست يكد افز ازاماتشن بنناي با قوامينت تدراجتو እንዲሁም ደግሞ የተለያዩ ድርጅቶች ውስጥ በቋሚነት የተቀጠሩ ወደ 3298 የሚሆኑ የስራ አጥ ወጣቶች ወደ ስራ ለማስገባት ሞክረናል። እቅዳችን ወደ 3338 ነበር። ስናነጻጽር ወደ 99% የሚሆን በቋሚነት ተደራጅተው ወደ ስራ ድል የተፈጠረላቸውና የተለያዩ ድርጅቶች አሁን እንደኛ የኢንቨስትመንቶች አሉ። እዛ ውስጥ አደራጅተን በቀጠርም እንዲቀጠሩ አድርገን የተቀናጅተው የሚሰሩ ሴክተር መስሪያ ቤቶች አሉ። ዋናው ዘርፍ የግብርና ነው። ግብርና የአዝርት ልማት አለ። በዛው ደግሞ የእንስሳት ልማት ዘርፍ አለ። ዋናነት የአዝርት ልማት እንደዚሁም በእንስሳት ልማት አጠቃላይ አፈጻጸማችን ወደ 64 እንደዛ አይነት የሚሆን ፐርሰንት ትልቁን ቦታ የሚይዘው የግብርናው ዘርፍ ነው። ያው ግብርና ስር ኢሪጌሽን አለ፣ የክሮፕ ፕሮዳክሽን አለ። በዛ ስም የምናመርታቸው በተለይ የመንግስት ትልልቅ ኢኒሼቲቮች አሉ። የስንዴ ኢኒሼቲቭ አለ፣ የሙዝ ላይ ሩዝ ላይ የሚሰሩ ኢኒሼቲቮች አሉ። በሰፊው እነዚህን ኢኒሼቲቮች የማሳካት ስራ በእነዚህ ኢኒሼቲቮች ውስጥ ደግሞ የሚሰሩ ስራዎች በሰፊው ወጣቶችን ተጠቃሚነት የሚያረጋግጡ ስራዎች የሚሰሩበት ሁኔታ አለና በዋናነት ከግብርናው ዘርፍ
በአዘርት ልማት በያሁን ባነሳውል እንዳለው ነው በእንሳት ልማት የንማን ነብስራ አለ የዶሮ እርባታ አለ የከብት እርባታ አለ እነዚህንም በዋናነት በክልል ደረጃ ሮሚያን በማርምርት ወቀኑስ የማድረግ በክልል ትልቅ ኢኒሼቲቭ ተይዞ የተሰራበት ሁኔታ አለ ይሄን ጸጋ እንግዲህ መጠቀም አለብን በዚቹ ከተማ ውስጥ አስቀድመን ካየናቸው ተስፈኛ ስራ ጀማሪዎች በተጨማሪ ሌሎች በስራቸው የሀገር ልብ ሞቅ የሚያደርጉ ዜጎችን ማግኝተናል። እነዚህን ማሽኖችም ነው የሚሰሩት። በርግጥ እዚህ የተፈጠሩ ማሽኖች አይደሉም። መንግስት በብዙ የውጭ ምንዛሬ ከሌላ ሀገር ያስገባቸው የነበሩ ማሽኖች ናቸው። እነዚህ ወጣቶች ግን በዚሁ ሊሰሯቸው ተስማሙና ሰሯቸው። እነዚህን ፕሮጀክቶች ኦሬዲ በፕሮፖዛልና በመናም ደረጃ ፎራድ አድርገን ነበር የተለያየ ቦታ። ሶ ያ ሳይሆን ቀርቶ በግላችን የሞከርን ቆይተናል የተለያየ ሴክተር ላይ ማለት ነው ሶ ይሄንን እንካልን አሁን ይሄኛው እዚህ ጋር የምትመለከቷቸው ማሽነሪዎች በመንግስት ታስበው የሃውሲንግ ፕሮብሌም ይፈታሉ ተብሎ ከውጪ መተው በአገር ውስጥ ኮፒ እንዲደረጉ ወይንም የኢሚቴሽን ስራ ማለት ነው እንዲሰራ ታስቦ የመጡ ማሽኖች ናቸው ከመንግስት የተቀበልናቸው ስራዎች ናቸው የሚመጡት ከቻይና ይመጣሉ ሌላም ሀገር ይኖራሉ ብያስባለሁ ግን አንድ ሙሉ ሳምፕል መጥቶ እነሱን እንድንገለብጥ ነው መንግስት የሰጠን ያንን ይያየን ያንን አፕላይ ያደረግን ነው እዚህ ላይ ግን እዚህ ሀገር ውስጥ የሌሉ አክሰሰሪዎች አሉ እነሱን ለማስመጣት ብዙ ረጅም መንገድ ሄደናል ኦልሞስት ወደ ጫፍ ደርሰናል አሁን በዋናነት ከ3 አመት በፊት በክልል ደረጃ ከውጭ የመጡ ማሽኖች ናቸው ጡብ ማሽን በክልል ደረጃ ሞዴል የሆኑ ሃውሲንግ በተለይ ንጹህ ሮሚያን የመፍጠር ትልቅ ኢኒሼቲቭ ተወስዶ በክልል ደረጃ እነዚህ ማሽኖች በ2014 ወደ 97 የሚሆን ቁጥር ያላቸው ማሽኖች የገቡበት ሁኔታ ነው አለው። እነዚህ ማሽኖች ከውጭ ሲገቡ በወቅቱ በከረንሲ ነው የገቡት እነዚህ ሀርድ ከረንሲ የሚፈልጉ ናቸው ይታወቃል። በነበረው ወቅት ዋጋ እስከ 270 ሺህ አካባቢ ነው በእኛ በብር ማለት ነው። ይሄ ማሽን መጀመሪያ ኮምፕረስድ አርዝ ብሎክ የሚባል ከአፈር ከክሌ ሶይል ከተወሰነ አሽዋና ከትንሽ 5% ሲሚንቶ ከሆነ የሚመረት ልክ እንደ ብሪክ ሸክላ ጡብ አይነት ነገር የሚያመርት ማሽን ነው። ብሪክ ሜኪንግ ማሽን ነው የሚባለው። ሶ ይሄ ማሽን ያስፈልገበት ዋናው ምክንያት ምንድነው? ሎካሊ በቅርቡ ከሚገኙ ማቴሪያሎች ከአፈር ከተፈጥሮ አፈር ካለ ኢዝሊ ከሚገኝ ነገር ከሲሚንቶ ከተወሰነች ፐርሰንት ሲሚንቶ እና ከአሽዋ ጋር አንድ ላይ አርጎ ሃይድሮሊካሊ ፕሬስ በማድረግ እዚህ ጋር ፕሬስ በማድረግ ብሪክ እናመርታለን ማለት ነው። ሸክላ ጡቦች ቤት ለማምረቻ ነው ነው ማለት ነው። ሶ እሱን የሚሰራ ማሽን ነው። አሁን በመታየት ደረጃ ኦልሞስት 70% አካባቢ ተጠናቋል። ግን ሙሉ ለሙሉ አልተጠናቀቀም። የሚቀሯቸው ፓርቶች አሉ። የናፍጣ ሞተር ይጠቀማል። ምክንያቱም ከቦታ ቦታ ተንቀሳቅሶ እንዲሰራ ኤሌክትሪክ ምንም ሰርቪስ በሌለበት ቦታ እንዲሰራ ሌላ በሃይድሮሊክ ሲስተም ይሄ ፒስተን ነው። በሃይድሮሊክ ሲስተም ጨምቆ ሁለት ብሪክ ባንድ ያመርታል ማለት ነው። በቀን እስከ 2000 ድረስ ማምረት ይችላል። ከዚህም በፊት በከፍተኛ ምንዛሬ እየመጣ ያለውን በአገር ውስጥ ኮፒ ማድረግ ኮፒ 100 ፕላስ የተደረገበት ሁኔታ አለ። በዚያ ባለፈው 2015 በዋናነት ለአራት ኮሌጆች ኮፒ እንዲያደርጉ የተሰጠበት ሁኔታ አለ። አሰላ አትሌት ቀነኒሳ ኮሌጅ፣ አዳማ ፖሊቴክኒክ ኮሌጅ፣ ጅማ ፖሊቴክኒክ ኮሌጅ እና ሸኖ ፖሊቴክኒክ ኮሌጆች ነበሩ። ከነዚህ ኮሌጆች ጋር የጋራ ስምምነት ይህን ስራ 100 ፕላስ ኮፒ አድርጎ በዋናነት ይህን ምርት ሀገር ውስጥ ማምረት እንደሚቻል በትክክል የተረጋገጠበት ሁኔታ ነው ያለው። እንግዲህ ሸኖ አንደር ፖሊቴክኒክ
ሰንዳፋ ከሸኖ ነው የወሰደው ማለት ከሸኖ ወስዶ አሁን እየተሰጣቸው ወደ 25 ሚሊዮን ቁጥር አለ እነዚህ አግሪመንት ገብተው አሁን 10 የሚሆኑት ለሞስ ያጠናቀቁ ነው ያሉት ከ50 በላይ ፐርሰንት በኮስትም በኮስት ደረጃ ወይስ በኮስት ደረጃ የሚይዘው የባሀገር ውስጥ ሰብሲዲስ መደረግ የሚችል የምትመለከተው ብረቱ ይሄ ይሄ ስራ በጠቅላላ እዚ ባለን ነገር ባለን ሌበር ኮስት ኦር ባለን ዕቀት ማለት መሰራት የሚችል ነገር ነው ከዛ በተረፈ ከውጪ መምጣት የሚኖርባቸው ኦልሞስት የተወሰኑ ፓርቶች አሉት ከውጪ የሚመጡ እና ቢያንስ ከ ኦልሞስት ከ20% ከ30% በላይ ኮስት ቀንሷል እዚ በመሰራቱ ማለት ነው እድሜያቸው ለስራ የደረሰ ወጣቶች ከከፍተኛ ትምህርት ተቋማት የተመረቁ ዜጎች ስራቸውን ለማሻሻልና ወደ ቀጣዩ የህይወት ደረጃቸው ለመሄድ ደፋ ቀና የሚሉ ሁሉ ስራ ከመጀመራቸው በፊት በቴክኒክና ሙያ ተቋማት ውስጥ ገብተው ያጭር ጊዜ ስልጠና እንዲወስዱ መደረግ ጀምሯል። በሰንዳፋ ከተማ ይህ አሰራር ተግባራዊ ተደርጎ ሁሉም ስራ ፈላጊዎች ወደ ስራ ከመስተማራታቸው በፊት በቴክኒክና ሙያ ውስጥ እጃቸውን ያፍታታሉ ስለ ንግድም ይማራሉ። ከመደራጀት በፊት ስልጠና ይወስዳሉ እኛ ጋር በአራቱ ፓኬጅ ማለት ነው። በቴክኒካ በካይዘን በኢንተርፕረነርሺፕ እና በቴክኖሎጂ እነኚህ መጀመሪያ ቴክኒካሊ እዚ ስልጠና ከወሰዱ በኋላ ይደራጃሉ ከተደራጁ በኋላ እዛ ተደራጅተው ወደ ስራ ሲገቡ እዛ መሄድን ድጋፍ እናደርጋለን ማለት ነው በዚህ በአራቱ ፓኬጅ ላይ ስልጠና እንሰጣለን በቴክኖሎጂም ሲኦሲም እንደወሰዱ እናደርጋለን ማለት ነው ቴክኒክና ማስካውን ድጋፍ ያደረገልን የሰራውን ነው በዚህ በዚህ እንደዚህ ሰሩ ካይዘን ምን ማድረግ እንዳለብን ማይፈልጉን ነገር እንደይ ቦታ እንዳይዝብን በቃ አለ አይደለ የሚፈልጉን ነገር ወዳው ግዜ ሳታባክን የሚፈልጉን ማቴሪያል ፍለፍት ላይ ሆኖ ወዳው እሱን ወስደ እንድትጠቀምበት እሱን ይነግሩናል ከዚህ ማልፎ ደግሞ ማሽንም የጎደላቸው ነገር ካለ ነው እኛ ጋር ተጠቀሙ ይያሉን ሞያም ጭምር ያካፍሉን ነበር ሲጀመር እኔ ራሱ ወደ ጋርመንት ስራ ወደ ልብስ ስፌት ስራ የገባሁት ቴክኒክና ሙያ ተምሬ ነው በግል ማለት ማየት ነው የተማርኩት ከዛ እሱን እየሰራሁ ወደ ስራ ገባሁ በተረፈ የመስክ ጉብኝት አደርጋለሁ መጣው ምን እና ኢቭን አንዳንድ ስልጠናዎች እንደ ሾርት ኮርስ ካይዘንስ እንዴት መጠቀም እንዳለብን በቤታችን ውስጥ ምን የቃዎች እንዴት መቀመጥ እንዳለባቸው ካይዘንስ ላይ እርዳታ አድርገውልናል ከዚህ በፊት አንዳንድ ቴክኒካል ነገሮች ለሚሰሩ ነገሮች ላይ አሁን ሸማ ላይ ኢቭን ቴክኒክና ሙያው ራሱ የሸማ ስራ ላይ እየሰራ አይደለም ማለትም የለም ማለት ነው እዛ እንትኑ ሙያው ቴክኒካል ሙያ ግቢ ውስጥ ግን በዛ ዙሪያ ላይ የሸማ ስራ ቦታን እንዴት መጠቀም እንዳለብን ካይዘንስ ስላለ ማለት እሱን ያስተምራሉ በጥልፍ ደረጃ የኛ ማህበር ነው እንደ ማህበር ጥልፍ ስራ የሚሰራው አበሻ ልብስም ማናቸውንም ጥልፍ ስራ ነው የምንሰራው የመጀመሪያዎች ነን በያምናለው በዚህ በሰንዳፋ ከተማ ላይ ማለት ስራም ከገቡ በኋላ እዛ ሄደን አሰልጣኞቹ ድጋፍ ያደርጋሉ ማለት ነው ለነሱ በአራቱም ፓኬጅ ያልኩት ላይ ከዛ እስከ ብቃት ሲኦሲ እስከሚወስዱ በየጊዜው እንትናቸውን ካፒታላቸውን እንትን እያሳደጉ እንዲሄዱ እስከሚሻገሩ ድጋፍ እናደርጋለን ማለት ነው ማንም ሰው ስልጠና ሳይወስድ ወደ ስራ መግባት የለበትም ከሚል አንፃር ኮሌጆቻችን የተለያዩ የሙያ ዘርፍ ላይ ስልጠና እንዲሰጡ የተደረገበት ሁኔታም ነበር ከዚህ ጎን ለጎን አሁን ጥሩ ግንኙነት አለን የምንለው ኢትዮጵያ ፖሊስ ዩኒቨርሲቲ በከተማችን ይገኛል ብዙ ጊዜ ከነሱ ጋር በመቀናጀት እዛ ውስጥ ባሉት መምህራን እነዚህ ስራ አጥ የሆኑ ወጣቶችም ሴቶችም ስልጠናዎች ይሰጡልናል በግብርና ዙሪያም ደግሞ የተለያዩ ኤንጂኦ መሰል ተቋማት አሉ ከነሱ ጋርም በመሆን ስልጠና ተሰጥቷቸው ወደ
ተደራጅተው ወደ ስራ የገቡ ጥቃቅንና አነስተኛ ማህበራቶችም አሉ። ይህ የቴክኒክና ሙያ ስልጠና ለውጥ ለማምጣቱ ምስክር ሆኖ የሚቆመው የልጆቹ ስራ ነው። መጀመሪያ ጥራት ላይ ተነቀቃሉ። ጥራቱ በወግ እንደመጣና ተወዳዳሪ እንደሆነ ሲረዱ ደግሞ ይህንኑ ጥራት እንደያዘ በብዛት ለማምረት ይሰራሉ። በዚህ መንገድ ትናንት አንድ ተብ ላይ ተጀመረችው ስራ ዛሬ ፍሬ ለማፍራት አበባ ጎንቁላለች። ይቺ እንቡጥ አበባ ሳትረግፍ ፍሬ እንድታፈራ ደግሞ ከማንም ቀድሞ የሚንከባከቧት እነዚሁ ወጣቶች ናቸው። ባለ እንቡጦቹ ከመጀመሪያና ካሁን በጣም ሰፊ ልዩነት አለ። መጀመሪያ ወደ ስራ ሲንገባ እጃችን ላይ ነበረው ወደ 120 ሺህ ብር ከባቢ ነበረን ስራ ሲንገባ ማለት ነው። ያው ሶስት ነን በሁለት ሰው ስም እንትነው ያለው እንጂ ወርቆ እንደጌታ መሳይ ነው የስማችን ማህበር ማለት ነው። ወደ 40 ሺህ ምናምን ብር ነበር አዋተን ወደ ስራ ይገባን መጀመሪያ ወደ ስራ ሲንገባ። ከዛ በኋላ ግን አሁን ያው እየሰራን ተለውጠን ወደ 2.7 አካባቢ ደርሷል ካፒታላችን። በዚህ ስንጀምር ኖርማሊ ያው አንዳንድ የሙያ እውቀቱም ትንሽ ስለነበረ አንዳንድ ልብሶች እንደዚሁ ከየሰዎቹ ወስደን እዚሁ እንሰራለን። ይህን ዓለም የገበያ ትስስርም ከስተመርም አልነበረንም። አሁን ግን አሁን ባለንበት ደረጃ በቀጥሩ ከሰመሮች አሉን። የገበያ ትስስር ኦልሞስት አንዳንድ ጊዜ ሰዎች ከየመስሪያ ቤቱ በሲንግል መጥተው አንድ ያሰሩና ያን ነገር ጥሩ ነው መሆኑ ሲያዩ በየመስሪያ ቤቱ ይተዋወቃል። ፕሮሞሽን እርስ በርስ እንትን እያላሉ ብዙ ከሰመሮች አሉ ይመጣሉ። ከከተማም ጭምር ማለት ነው። ከአዲስ አበባ ምናምን መጥተው እዚህ ብዙ ያሰራሉ። የምንሰራው ልብስ በጣም ኳሊቲ ነው። ፍላጎትም ሲኖር ነው ትልቁ ነገር እርካታ ሊኖር የሚችለው። ሰርተህም የምታገኘውን ለውጥ ያ ለውጥ ማለት ምን ማለት ነው? ሰርተህ የስራህን ውጤት ነው የምታገኘው እና ከዚህ ባሻገርም ደግሞ ከዚህ ተነስተው አዲስ አበባ የሚሄዱትን የማስቆም ወይም ደግሞ እንዳይሄዱ እዚሁ በዚሁ የምንጨርስበትን አይነት ስራዎች ናቸው እና ደስ በሚል ሁኔታ ነው እየሰራን ያለ ነው። ከዛ ባሻገርም የሚሰለጥኑ ልጆችም እያመጣን እያሰራ ናቸው ነው። ተነስተው ሽሮ ሜዳ ሄደው መርካቶም ሄደው ወደ አዲስ ገበያም ሄደው ከሚገዙ ይልቅ እዚህ ጋር ሁሉንም ነገር መጨረስ እንደምንችል እያሳየን ያለንበት ሁኔታ ላይ ነው ያለ ነው። ይሄ ባህል ልብስ የሚሰሩ ሰዎች ልብሱን ሸማውን ሄደው ወይ ከሽሮ ሜዳ ወይ ከየት ከሸማኔ ላይ ገዝተው መጥተው ነው የሚሰፉትና የሚያዘጋጁት። እኛ ግን ኦርደሩን ጠብቀን ነው ሸማው የሚሰራው እኛው ጋር ነው። ኢቭን ፈትል ራሱ የሚፈትሉልን እናቶች አሉ። ጥጥ ነው የምገዛው፣ ጥጥ ገዛለሁ፣ የሚፈትሉልን እናቶች አሉ። ያንን ፈትል ወስደን ደግሞ ሸማኔዎች አሉ፣ የራሳችን ሸማኔዎች ይሰሩታል። እና ኦርደሩን ጠብቆ ነው የሚሰራው። በጣም ኳሊቲ ልብስ ነው የምንሰራው። ከዚህ በፊት ትምህርት ተምሬ ነበረ። ከዛም በትምህርት ደግሞ ሌቭል 2 ሲኦሲ ተምሬ ነበረ። ከዛም በኋላ ዝም ብዬ ነበረ የምቀመጠኝ ነበረ። እሱ እዚህ ስራ ሲከፍት እሱ ጋር ገባ ማለት ነው። ስራ ከጀመርኩ ደግሞ 2 ዓመት ሆኖኛ። ስራውን አሁን በጥሩ ሁኔታ እየሰራን ነው፣ ሙያም እየለመድን ነው። አሪፍ ነው። መጀመሪያ በሸማ ስራ ላይ ያለው ራሱ 5 ልጆች ነበሩ እኔ ጋር ሸማ የሚሰሩ። አሁን ግን ወደ ስፌት ከገባ በኋላ እና ተደራጅተን ደግሞ ከጓደኞች ጋር እንደ አዲስ ከጀመረን ወዲህ አሁን ያው የጥልፍ ስራ ላይ ኢቭን እየተማሩ ያሉ ልጆች አሉ፣ እያስተማር ናቸው ማለት ነው። እዚህ ጥልፍ እየተማሩ ያሉ ወንድሜ የሚያስተምራቸው ጥልፍ፣ እነሱም ኦልሬዲ ወደ ስራ ገብተዋል። ጥልፉን እየሰሩ ነው በአሁኑ ሰዓት ማለት ነው። እዚሁ ነው የተማሩት መጀመሪያ ጥልፉን ራሱ የተማሩት እዚሁ። ከዛ በተረፈ አሁን እቤት ያሉ እናቶች እንኳን ጥጥ ገዝቼላቸው እየመጡ ይወስዳሉ፣ ፈትለው ያመጣሉ። እሱም ለእነሱ ስራ ነው። ትልቅ የገቢ እንትን ነው የሚያገኙት። ራሴንና ቤተሰቤን ማስተዳደር ችያለሁ። እሱም አልፎ ደግሞ ያው ለብዙ ሰው የስራ እድል ፈጥረኛል። ምንም ሳይችሉ እዚህ መጥቶ ራሳቸውን ችሎ በደንብ አሁን ከመቅጠም እስከ መጨረሻ ድረስ ችሎ ነው የወጡት እና ያው ሌላም ደግሞ ያው ደሞዝም እንደፈለጉ ያገኛሉ። ራሳቸውን ማስተዳደር ችለዋል። ሙያ እንድንለምድ በጣም ጥረት እያደረገ ነው። እኔ ቅርብ ጊዜ ነው የገባሁት፣ 2 ዓመት ሆኖኛል ብያለሁ። ከእኔ በፊትም የገቡ ነበሩ።
ያው እኔ ደግሞ በአሁን በገባውበት ጊዜ ውስጥ የተሻለ ሙያ ለምጃለው ብዬ አስባለሁ ማለት ነው። እሱም ደግሞ በጣም ድጋፍ እያደረገልን ነው። በርቱ ይያልን ነው። መነሻችን ይሄ ነው። መጀመሪያ ላይ ያው ሽመና ላይ ነበር። ከሽመና ወደ ስፌት ስፌትንም ጨምሮ ደግሞ ጥልፍ ስራንም እያከየድንና እየሰራንበት ነው። ከዚህም ባሻገር ደግሞ እንደ ጋቢ የተለያዩ እንትኖችን አበሻ ልብሶችን ከሚገባው በላይ የማከፋፈልንም ስራ ጭምር ነው ለመስራትም ትልቁ አላማችንና ታርጌታችን ማለት ነው። ራሴን ማስተዳደር ችያለሁ ማለት በራሱ ልብ ያሞቃል። ደሞ ሁሉም ከራሳቸው አልፎ ለሌሎች የሥራ ድል ስለመፍጠር ያሰቡ ነው። አሁን ላይ በፈጠሩት መርካት አልሆነላቸው ይዛናቸው የተነሳናቸው የራሳችን ፕሮግራሞች አሉ። ይሄ እንደ ድል የተሰጠን ሲሆን ከዚህ ጋር በተጨማሪ በኮንስትራክሽን ሴክተር፣ በማይኒንግ ሴክተር፣ በአግሪካልቸር፣ በአግሮ ፕሮሰሲንግ፣ በውድ በዚህ ላይ የተለያዩ ማሽነሪዎችን የኢኮኖሚው አንደኛ እንትኑን በሚመጥን መልኩ ማለት ነው ኢምፖርቱን ሰብስቲት አርጎ ስታንዳርዱን በጠበቀ የሚመረጥ እነዛ ነገሮች የሚሰሩባቸው ነገሮችና ለኮሚኒቲው ለወጣቱ ስፔሻሊ በቺፕ እንትን እንዲቀርቡ የማስ ፕሮዳክሽን ስራ እንዲሰራ በዲዛይን ደረጃ የሰራናቸው ነገሮች አሉ። በፕሮቶታይፕ እየሰራናቸው ያሉ ማሽነሪዎች አሉ። ያንን ስናረግ ግን ልክ እዚህ ጋር እንደምትመለከቱት ኦር እዚህ ጋር የምትመለከቱት ሌላ ማሽን እዚህ ጋር ማለ ከውጪ የሚመጣውን ስታንዳርዱን በጠበቀ መልኩ ሞያዊ የሆነ ቲም ተዋቅሮ ሶ ያንን ምንፈልገውን ማሽን አክቹሊ በውጪው በትክክል ማስቀረት በሚችልበት ስታንዳርድ ልክ አድርገን ሰርተን ያን የመስራት ፕላን አለን። ሶ ከዚህ ጋር በተያያዘ ከባንኮች ጋር ከሊዝ ፋይናንስ ባንኮች ጋር ወር ደግሞ ከተለያዩ ይሄን ነገር ከኛ ጋር መስራት የሚፈልጉ ሐሳብ ካላቸው ጋር ሐሳባቸውን ይዘው መጥተውም እኛም እናደርገው የምንችለው ነገርም ስላለ ይሄን ነገር ቢኖር ሞር እኛም ነገ የምናመጣውም ነገር ይኖራል። ከዛም ደግሞ እንዲመጣ የምንፈልገው ነገር አለ ማለት ነው። የ2016 እቅዳችን እንደ ኦሮሚያ እንግዲህ ሁሉም ሴክተር መስሪያ ቤቶች ሁሉም ኢኒሼቲቭ አዲስ ኢኒሼቲቭ ወስደው ነው እየሰሩ ያሉት። አሁን እንደ ስራ እድል ፈጠራ ሴክተር መስሪያ ቤት ሁለት እቅድ ነው ያለን ማለት ነው። መደበኛ እቅድ አለን፣ እንደገና የኢኒሼቲቭ ተብሎ ለአምስት ወር የተሰጠን እቅድ አለ ማለት ነው። እንግዲህ ይሄ የአምስት ወር እቅድ ከመቼ ጀምሮ ነው? ከ2015 ግንቦት ወር ጀምሮ ንቅናቄ ተፈጥሮበት የተለያዩ መድረኮች ከከተማ እስከ ጎጥ ድረስ ንቅናቄ ተፈጥሮ በዚህ ንቅናቄ ብዙ ስራ አጥ ወጣቶችን እቅድ በማውጣት ወደ ስራ እንዲገቡ የተደረገበት አግባብ አለ። መደበኛው ደግሞ ሐምሌ 1 ጀምሮ እስከ ሰኔ 30 የሚሰራ የ2016 መደበኛው እቅድ አለ። አሁን እቅዱን ስንወስድ በዚህ በኢኒሼቲቭ ወደ 3660 ስራ አጥን ወደ ስራ ማስገባት ብለን አንድ በኢኒሼቲቭ የያዝነው እቅድ አለ። ቅድም እንዳነሳሁት ንቅናቄዎች ተፈጥረዋል፣ ተለይተዋል። እነዚህ ስራ አጥ የሆኑ ወጣቶችም ሴቶችም የተለዩበት ሁኔታ አለ። ወደ ስራም ገብተዋል ማለት ነው። አሁን የዚህ ኢኒሼቲቭን ስንወስድ ተደራጅቶ በቋሚነት ብቻ ወደ ስራ የገቡ ወደ 121 ማህበር፣ በአባላቱን ስንመለከት 764 የሚሆኑ ሴትና ወንዶች ወደ ስራ የገቡበት ሁኔታም አለ። የወጣቶች የስራ እድል ፈጠራ ሀሳብ በወጣቶች ተጀምሮ በወጣቶች የሚጠናቀቅ አይደለም። መንግስት በከፍተኛ ሁኔታ የገባበትና መደላድሉን ሊያመቻች ዘርፍ እየመረጠ የሚያሰለጥንበት ጉዳይ ነው። በመንግስት በኩል ጉዳዩን የሚመራው የስራና ክህሎት ሚኒስቴር ሲሆን ሚኒስቴር መስሪያ ቤቱ ከተቋቋመ በአጭር ጊዜ ውስጥ እስከ ቀበሌ ድረስ አሻራውን ማሳረፍም ችሏል።